ጤና ስትልኝ አዲስ አበባ ተከታታዮች እንዴት ሰነበታችሁ? እንግዲህ ኢትዮጵያ ውስጥ አሁንም በትልቁ መነጋገሪያ የሆነ ነገር አለ። እንደምታውቁት የዚህ የቶቶ ቱር ጉብኝት ነው። እስከዛሬ ድረስ ምንም አይነት ልባት እና መልስ አልተገኘለትም። እና ይሄንን አስመልክተው የቶቶ ቱር ፕሬዝዳንት እና ባለቤት አቶ ዳንዌር አንድ ቃለ መጠይቅ ከአራት ቀን በፊት ሰጥተው ነበር። እና ይሄንን ቃለ መጠይቅ ያደረጉት በእንግሊዘኛ ነው። እኔ በተቻለ መጠን ወደ አማርኛ መልሽ ለማቅረብ ሞክራለሁኝ። ቃለ መጠይቁን ከማቅረብ በፊት እኔ ቃለ መጠይቁን የተረዳውባቸው ነገሮች ወይ ደግሞ እንደ ነጥብ ብዬ ዋናው ለምንድን ነው ይሄን ቃለ መጠይቅ የሰጡት ብዬ ያስቀመጥኳቸው አንድ ሁለት ነጥቦች አሉ። እና እንደ ዋና እንደ መጀመሪያ ብዬ ማስቀምጠው ምንድነው የህብረተሰቡ ተቃውሞ የኛ ተቃውሞ 97% የሚሆኑ ኢትዮጵያ ህዝብ ይሄን ነገር እንደሚቃወም ስለገባቸው ጉዳዩን የኢትዮጵያ ቱሪዝም ሚኒስተር ወይ ደግሞ የኢትዮጵያ መንግስት አንድ አጭር መልስ ህጋዊ የሆነ መልስ ኦፊሻል የሆነ መልስ እንደሚፈልጉና እስካሁን ድረስ እሳቸው ቃለ መጠይቅ እስከሰጡ ድረስ ከኢትዮጵያ ቱሪዝምም ሆነ ከኢትዮጵያ መንግስት አንዳችም መልስ እንዳልተሰጣቸው ይሆናል ወይ አይሆንም የሚል መልስ እንዳልተሰጣቸውና ጥያቄም ጠይቀው ደብዳቤም ጽፈው መልስ እንዳላገኙ ነው የተናገሩት። አቶ ዳንዌር አስከትለውም የኢትዮጵያ ባህልና ቱሪዝም ቢሮም ሆነ የሀገሪቱ መንግስት ምንም አይነት መግለጫ ወይ ደግሞ ኦፊሻል የሆነ ስቴትመንት የቶቶን ጉዞ አስመልክቶ ወደ ኢትዮጵያ እንዳይገባ የሚከለክል መግለጫ ወይ ደግሞ ደብዳቤ እንዳልደረሳቸውና እንዳልሰሙ እስካሁንም በዛ ዙሪያ ላይ ምንም ነገር እንደሌለ ገልጸዋል። ለምን የሀገራችን መንግስት ዝም አለ የሚለው ጥያቄ እንግዲህ በአዲስ አበባ ተመልካቾችም ዘንድ የተፈጠረ ይመስለኛል። ለምንድን ነው የሀገራችን መንግስት ዝም የሚለው በዚህ ዙሪያ ላይ ብዬ የተለያዩ ሰዎች ለመጠየቅ ሞክሬ ነበር። እኔም ራሴ ጥያቄውን ለመመለስ የተለያዩ የራሴን ግምቶች አስቀምጬ ነበርና አንድ ሁለት ነገሮች ላንሳ በዚህ ዙሪያ ላይ። ዝምታ መልስ ነው። ዝም ስላለ ኢትዮጵያ ቱሪዝም እና ኢትዮጵያ መንግስት እስካሁን ዝም ስላለ እስካሁን ድረስ እንዲገቡ ፈቅዷል ማለት ነው። የመጀመሪያው እይታ ይሄ ነው። ለምን ዝም ብለዋል? አይሆንም ስላላሉ ለምን ይፈራሉ? አይሆንም ብሎ ጋዜጣዊ መግለጫ ለመስጠት የሚያስፈራም ነገር አለ የማይሆን ከሆነ ማለት ነው። ስለዚህ እስካሁን ድረስ እንግዲህ አልከለከሉም ማለት ነው። ዋናው ነገር ምንድነው? ለምንድነው የኢትዮጵያ መንግስት ይሄን ነገር በግልጽ የማይቃወመው ብዬ ይሄን ጥያቄ ደጋግሜ ሳስበው ያው የኢትዮጵያ መንግስት እኔ የሚመስለኝ ያው ዞሮ እርዳታ ነው እርዳታ አጣለው ነው ከተለያዩ የምዕራባውያን መንግስታት ይሄን ነገር ከሚቀበሉ መንግስታት አሜሪካንም ጨምሮ ተቃውሞ ይደርስብኛል የሚል ፍራቻ ይመስለኛል። በተለይ ደግሞ በእርዳታው መልኩ የተለያዩ ነገሮች አጣለው የሚል ነገር በውስጡ ስላለ ይመስለኛል ይሄንን ነገር ግልጽ አድርጎ መናገር የከበደው። ኢትዮጵያ ቱሪዝምም ያው መንግስት የሆነ ነገር ካላለው የሚል አይመስለኝም። እንግዲህ ሙሉ በሙሉ ራሱን ወክሎ ይናገራል የሚል ግምት ስለሌለኝ ነው። ስለዚህ ዞሮ ያው የድህነት ነገር ነው። ድሃ ስለሆንን እርዳታ ስለምንፈልግ እርዳታችን ያች እርዳታ ትቀራለች የሚል ስጋት ያለ ይመስለኛል። በመንግስት አሁን ጠቅላይ ሚኒስትሩ ወጥቶ ይሄን ነገር እንቃወማለን ቢል ሊደርስብን ይችላል ብለው የገመቱት ነገር ሊኖር ይችላል። ስለዚህ ዞሮ ስናጠቃለለው ፈርተው ነው። ህዝቡ ሳይፈራ መንግስት ፈርቷል ማለት ነው። በዚህ ዙሪያ ላይ 97% የኢትዮጵያ ህዝብ ይሄን ነገር እየተቃወመው መንግስት እንግዲህ እስካሁን በፍርሃት ምንም አይነት መግለጫ አልሰጠም። በዚህ ዙሪያ ላይ ማለት ነው ግልጽ ያለ አይሆንም ወይ ይሆናል የሚል መግለጫ አልሰጠም። አይሆንም ብሎ የሚደርስበትንም መቀበል ይሆናል ብሎ ደግሞ ሊደርስበት የሚችለውን ነገርም ለመቀበል ዝግጁ አይደለም የኢትዮጵያ መንግስት። እስካሁን ድረስ ምንም አይነት አቋም ሳይኖረው ዘልቋል ማለት ነው። የኢትዮጵያ መንግስት ምን አይነት አቋም ይወስዳል እሱ አብረን ምን ይሆናል ወደፊት
ሁለት ወዶ ስለማይቻል እርዳታው ይቀርና የራሳችሁን ህዝቡን ወክላችሁ ህዝቡ የሚፈልገውን ነገር በቅርብ ብታደርጉ ደስ ይለናል እንደኛ እንደ አዲስ አበባ ማለት ነው። ስለዚህ ጠቅላይ ሚኒስትር አብይ አህመድም ሆነ እንዲሁም የባህልና ቱሪዝም መምሪያ ይሄን ጉዳይ ባጭሩ መልስ በመስጠት ነገርየውን ቢገቱት በጣም ደስ ይለናል ማለት ነው። ዳንዌር እንደገለጹት ወደ ኢትዮጵያ ቢሄዱ ሊደርስብኝ የሚችለውን ንቅጣትና የግድያ አይነት በኢሜል በጽሁፍና በቪዲዮ መልክ እንደደረሳቸው ተናግረዋል። በቁማቸው እንደሚያቃጥሏቸው በቁማቸው እንደሚቀብሯቸውና የአይሲስ አይነት አገዳደል ምስል ያንድ ሰውላ እንደላከላቸው ተናግረዋል። ይህ ተቃውሞ ከኢትዮጵያኖች ብቻ ሳይሆን ከአሜሪካኖችም እንደደረሳቸውም አክለው ተናግረዋል። የተለያዩ ሃይማኖት አባቶች የሰጡትን ያቋም መግለጫ እንደተመለከቱና የኢትዮጵያ መንግስት ጉዞውን እንዲሰርዝ ጥያቄ እንደቀረበለት በተለይ ሰለስተ ማዓት የሚባለው የኢትዮጵያ ኦርቶዶክስ ማህበር የሰጠውን ጋዜጣዊ መግለጫ እንደሰሙና እንዳዩ ተናግረዋል። እንዲሁም የአዲስ አበባ አስተዳደር ምክትል ከንቲባ ታከለ ኡማና የአዲስ አበባ ባህል ቱሪዝም ቢሮ ኃላፊ አቶ ነብዩ ባየም ይሄን ነገር እንደተቃወሙና እንደከለከሉ ሰምተዋል። አቶ ዳን በማስከተልም እኛ ማንንም ለመግዳትም ሆነ ለማሸማቀቅ አይደለም የምንሄደው ወደ ኢትዮጵያ ሲሉ እንደውም በሄድንበት ቦታ ሁላ እርዳታ ይዘን ነው የምንሄደው ሲሉም ጨምረው ተናግረዋል። እቺ እንግዲህ እርዳታ ትሪክ መሆኗ ነው። ሁልጊዜም ቢሆን የሚያባብሉት ሰው በእርዳታ ስለሆነ ማለት ነው። በመቀጠልም ብዙ ኢትዮጵያኖች የጉብኝቱ አላማቸው ወይ ደግሞ የቶቶ ጉብኝት አላማ የተረዱት እንዳልመሰላቸው እንገልጸዋል። ምንድነውሳቸው ያሉት ብዙ ኢትዮጵያኖች የመሰላቸው ኢትዮጵያ በመንሄድበት ጊዜ ዝሙትን ልናስፋፋ ባንዲራችንን ያውለበልብን ሰልፍ እንደምንወጣ ተደርጎ እንደሚታሰብና ትውልዱን ለማበላሸት እንደምንሄድ ተደርጎ የሚሳለው ነገር ትክክለ እንዳልሆነና መንፈሳዊ ቦታዎችንም ለማዋረድ እንደምንሄድ ስለመሰላቸው ነው የተቃወሙን ሲሉም ተደምጠዋል። እሳቸውም እንደነ ያሉት በተቃራኒው የምንሄደው ትኛውም ሀገር ስንጓዝ የዛን ሀገር ባህልና ስርዓት አክብረን ነው የምንጎበኘው ሲሉም ተናግረዋል። ሌላ ያነሱት ነጥብ ስለ አየርላንዱ ጠቅላይ ሚኒስትር ጉብኝት ነው። የአየርላንዱ ጠቅላይ ሚኒስትር ጉብኝት በጠቅላይ ሚኒስትር አብይ አህመድ ግብዣ እንደምታስተዋውሱት ኢትዮጵያን ጎብኝቷል። ኢትዮጵያን በሚጎበኙበት ወቅት በላሊበላ ደማቅ አቀባበል እንተደርጎላቸው ነበር። ግን ሰውየው ያው ግልጽ ገናቸው ይሄ ነገር ግራ እንዳጋባቸው ተናግረዋል። ለምን ጠቅላይ ሚኒስትሩን ከተቀበላችሁ እኛ ብንሄድ ምንድነው ችግሩ? ለምን አንድ አይነት ግብረ ሰዶም ስለሆንን አንዱን ተቀብሎ አንዱን ለምንድነው ማትቀበሉት የሚል ነጥብ አንስተው ይሄ ነገርም ግራ እንዳጋባቸው ተናግረዋል። እንግዲህ እዚህ ጋር ለማብራራት ያህል ጠቅላይ ሚኒስትሩ የአየርላንድ ጠቅላይ ሚኒስትሩ የመጡት አገር ወክለው ነው የመጡት፣ ራሳቸውን ወክለው አይደለም የመጡት አየርላንድን ወክለው ነው። ስለዚህ ምንም ይሁኑ ምንም አየርላንድን ወክለው እስከመጡ ድረስ እንደ አየርላንድ መሪነታቸው ነው እንጂ የኢትዮጵያ መንግስት የተቀበላቸው እንደሳቸው እንደሚሉት እንደ ግለሰብ እና እንደ ማህበር አይደለም። ጠቅላይ ሚኒስትር አብይ አህመድ አሜሪካ ሲሄድ የኢትዮጵያን መንግስት ወክሎ ነው እንጂ ራሱን ወክሎ አይደለም። ስለዚህ እዚህ ጋር አይ ቲንክ እንደዛ ቢረዱት መልስ ያገኛሉ ብዬ ገምታለሁኝ። እና ክለውም የኢትዮጵያን ህዝብ ይቅርታ ብለዋል። እኛ ማንንም ለማናደድ ፈልገን አይደለም ወደ ኢትዮጵያ የምንሄደው፣ የኢትዮጵያን ህዝብ እንደሚወዱና ማንንም ለመጉዳት እንደማይጓዙና ከሄድንም የማንንም ባህልና ያለውን ነገር አክብረው ጎብኝተው እንደሚመለሱ ነው የተናገሩት። በመጨረሻም ጉብኝቱ ይደረግ ወይም ማይደረግ የሚለውን ለመወሰን በናፍቆት እየጠበቁት እንደሆነ ቅልብጭ ያለ መልስ ከኢትዮጵያ ባህልና ቱሪዝም ወይ ደግሞ ጉዳዩን ከሚመለከተው የኢትዮጵያ መንግስት
እስካሁን ድረስ ያው ምንም አይነት መልስ አልተሰጠም መልስ እየተጠበቁ እንደሆነና ያንን መልስ እስከሚያገኙ ድረስ የጉብኝቱ እንግዲህ አሁንም እሳቸው እንዳሉት ሃንጊንግ ኢን ባላንስ ወይ ደግሞ ተንጠልጥሏል ነው የሚሉት ፈቀዳል ወይ አይፈቀድም የሚለው ነገር እስከሚረጋገጥ ድረስ ከኢትዮጵያ መንግስት ኦፊሻል የሆነ ስቴትመንት እስከሚደርሳቸው ድረስ ነገርየው በንጥልጥል እንዳለ ገልጸዋል። ይሄንን ጉዳይ አስመልክተንኛ እንዴት ነው ይሄ ነገር እኚህ ሰውዬ ፈርተው አቆመውታል የሚለውን ነገር ቼክ ለማድረግ ሞክረን ነበር። ቶቶ ቱር ላይ ድረገጹ ላይ ገብተን ስናየው እዚ ላይ እንደምስሉ ላይ እንደምታዩት እስካሁን ሰዓት ድረስ ይሄንን ቪዲዮ እስከሰራን ድረስ እንግዲህ ምዝገባው አቬለብል ግልጽ ክፍት እንደሆነና ማንኛውም ሰው መመዝገብና ተመዝግቦ ጉዞ ማድረግ እንደሚችል ነው ዌብሳይታቸው ላይ ያስቀመጡት። ስለዚህ እስካሁን ድረስ አላቆሙም ማለት ነው ቀጥለዋል መመዝገብ የሚሄደውን ቱሪስት ምዝገባ ማለት ነው። ስለዚህ የኢትዮጵያ መንግስት ቁርጥ ያለ መልስ ስላልሰጣቸው አይገቡም የሚል መልስ ስላልሰጣቸው ምዝገባቸውን እንዳላቆሙ እስካሁን ድረስ ያው ምዝገባው ቀጥሏል ማለት ነው። ይሄንን ልናቀርብላችሁ ነው የመጣ ነው። እናንተስ ምን ትላላችሁ? በዙሪያው አዲስ አውቶሽ ነን መልካም ጊዜ ይሁንላችሁ።